ሴት ወይስ ወንድ ምንድን ነው? ከባድ ጊዜ እኮ የደረስነው። እንዴት ነው ወንድና ሴቱ የምንለየው? እንዴት እንለያችሁ? እሺ ወይ ንገሩ፣ ወይ ለጥፋችሁ እንደ መኪና ታርጋ ምናምን እንዴት ነው የምንለየው? ስምታውቃላችሁ ንገሩኝ። እኔ አሁን እቺን ማን ነው ይሄን ምንድን ነው እንዴት ልለየው? እንዴት ናችሁ ልኝ? ሁሉ ሰላም። ዛሬ ትንሽ ፈጠን እያልን ነው ምንሰራው፣ ወሪያና በዛ ምክንያቱም ቮይስ ሪከርድ እያደረገው ያለው ማሽን ቻርጅ እያለቀው ነው። ማሽን ላልኩት ብቻ አላቅም፣ ዲቫይስ ቻርጅ እያለቀው ነው። ስለዚህ እስኪያልቀው ድረስ እንስራ በሚለው ነው። ብዙ ወሪያና በዛ ሳቅሳቅ እያልን እናልፋለን። የሚገርሙ ቪዲዮ ዛሬም ተዘጋጅተዋል። ቪዲዮን ካየን በኋላ ቸው ካላልኳችሁ ያው ዘግቶብኝ ነው ማለት ነው። ማንኛውም ፈጠን እያልን የሚገርሙ ቪዲዮችን እያየን እንስቃለን፣ ፈታዝና እንላለን። ሌትስ ጎ ሌትስ ጎ። አስተምረኝ ካልሽኝ ሳክስፎን መንፋት ከላይ በከንፈር ነው፣ ከስርም በጣት። ዛሬ እንዴት እንደዳከመኝ መናች ከአት ሁሉ ድምፅ እኮ ነው። አራ ኪሎ ድረስ በእግሬ መጣሁ። እስኪ ዝሜ ትንሽ ለቅለቅ ልበል አይደለ? ውይ ትንሽ ከደከመማ ለቅለቅ በልበት። እሺ። ኧረ በእናትኛ ፊት አታውርቀው። እንዲ ልደፋ ነው እንዲ? ምን አፍን ትከፍታለህ? ጫማ ይሻታለው ትበራባታላሽ አንድ ቀን ውሻቶም አያውቅም። እሺ እኔንም አያውቁም። እና የምልሽ ምን ነው እና ልሸታል ዜ ካልሲ ሴት ወይስ ወንድ ምንድን ነው? አልገባኝም። ቆይ እንዴት የምንለየው? ከታች ወንድ ከላይ ምንድነህ? ምንድን ጾታሽ? ምንድን ጾታሽ አልኩኝ። ጾታ ምንድነህ? ዘንድሮ ወይ ዘንድሮ። ስለዚህ ነው እዚህ ጋር ማየው? አዎ ሁሌም። አዎ ለማን? ከአንገብ በላይ ሴት ነው። ስማ ማን ነው? ታውቅ ሴት ናት። አንገብ ታች ወንድ ነው። ምንድን ነው እያነበብሽ ነዋ? እንዴት ነው የምንለያቸው? አሁን እኮ እንደዚህ ነው የበዛ እኮ እንደዚህ አይነት ፍጡር ላልኩኝ፣ ሶሪ። እንደዚህ አይነት ሰው ነው የበዛብን እኮ እንዲህ መለየት አቃተን እኮ። እንዴት እንለያቸው? ፕሊዝ ጋድ ሄልፕ አስ። እንዴት እንለያቸው? እንዴት ነው የምንለየው? የምታውቃላችሁ ንገሩኝ። እኔ አሁን እቺን ማን ነው ይሄን ምንድን ነው እንዴት ልለየው? ለማውራት እራሱ ይከብዳል እኮ ምን ብለን እንደምታወራ ላይ ብቻ። እስኪ እንቀጥልሽ። ቆይ ማን ይወስድልሻለሁ? ተይው፣ እሱንም አምጪ። ለምን አብረሽኝ አሰሪም? ብቻዬን እኮ ነኝ። አይ ከፍቅረኛዬ ጋር። ከፍቅረኛዬ ጋር? እና ራሱ መጥቶ አይሸከምም? ኖ ኖ ኖ ኖ። እውነቱና ፍቅረኛ ካለሽ ለምንድን ነው የሚረዳሽ? እራሱ አይረዳሽ? ምን አገባው እሱ። እውነቱን ነው። እንደምን ዋላችሁ ተማሪዎች? ደግ ነን መምህር። ደህና ዋሉ? እንዴት ኖት ጋሽ? ደህና ከረሙ? ደህና ነኝ ደህና ነኝ። በሉ ቁጭ በሉ። ልጆቹ ደህና ናቸው? አደጉ? አንተ እኔ ልጅ የለኝ ምንድን ነው የምትቀባጥረው? አርፈ ቁጭ በል። ዋ አይቆጡ ይታያ። ባለቤቶ ደህና ናት? አደገይ? አደገች ወይ መች አባይ አጋባኝ ሚስት ነው። አርፈ ቁጭ ብላልኳ እንዴ? ደግ መምህር ደግ ይቅር በሉኝ። እሺ ባለፈው ስለምን እንደተማርን የሚነግረኝ አለ? ስለ ደን ነው የተማርነው። ጎበዝ። እሺ ቀጥል። ምኑን ለቀጥለው በል። ስለ ደን ምን ተማር? ኧረ ምኑን ይዤው ብዙ ነው ያወጋን እኮ። ቢያንስ ትንሽ ንገረኛ። ተውትማ መምህር፣ ሁሉም ቢያወጉት ሆድ ባዶ ይቀራል ይላሉ አባት ሆይ። እሺ ተውት። ዛሬ ደግሞ የምንማረው አንተ ደበበ። አቤት። ለምንድን ነው የምትረብሸው? ዋ አስካላይ እኮ ጠርታኝ ነው። አንቺ አስካለሽ ለምንድን ነው የጠራሽው? ረጋሽ ይህን ያልጠራሁትም ራሱ ዞሮ ነው የጎነተለኝ። እኝክ የቺ ደብ ደብ የብላ ጠርታኝ እኮ ነው። በል አይ እንግዲህ በቃ በቃ ዝም በል። ለመሆኑ የቤት ስራ ሰርታል? ዋ እማይ ሀምን ሄዳ ነው የቤት ስራ የምሰራው። ሀቤ ጋ ሳርስ ነው ይህም። ወይ እናንተ ሰዎች አቃጥላችሁ ልደፉኝ ነው እንደምትፈልጉት? እኔ ምልክ እዚህ ትምህርት ቤት ለምን እንደምትመጣ ግን ገብቶሃል? ያገኝ ያው መቼም እውቀት እንዲዘልቀኝ ነው እንጂ አንቱ። ኧረ የሚዘልቅ ነገር ይዝለቅ። ተነሱታ። ራ አስፈለጎት እንዴ? ምንድን ነው የሚያስፈልገኝ? ጠቢጤ ነዋ። አያውቁኝም እኔ ደቤ ሰው ስዘረጠጥ እንዲህ አላጎኖት። ምን ይላሉ? እሺ እሺ፣ ደብተርና እስክሪብቶችን አውጡ። ደብተር ስያለው መሞንጨሪያ ግን አልያዝኩም። እርሶ ሀሎት ይስጡኝ። የለኝ። ታያ ምን ያስቆጣዎታል? ግንባዣም ብሩ ደበበ ይዘጉት። ብሩ ዘጉት፣ ተማሪ ነው። እኔን ወንድሜ እኔን አይዞህ። እኔን ወንድሜ እኔን ቁጭ ገቢና በባጃጅ ሲሄዱ
ነይ ግቢ እንጂ ፊዳ አረጋግጥና ግቢና ነኝ እዚሽ አረዝ ሸከለ A few moments later ባላየ ዝባላስ ባነ ግድም ጀምሮ ምትላፋኝ ምን ነው ደበረሽ እንዴ ምንድን ነው እኮ ባይሽ ይገባሽ ነበር ለካ ውድ ተመልካቾቻችን ረጅሙ ኢትዮጵያዊ ተገኝቷል። በጣም የሚገርም ነገር ነው። እንግዲህ በጣም አነጋጋሪ ይሆናል ብዬ አስባለሁ። ለመጀመሪያ ጊዜ እንግዲህ ወደዚህ ወደ ደብረ ብርሃን አካባቢ አግኝተናል ረጅም ሰው። በቁመቱ በጣም ረጅም የሆነ ነው። እንደውም እኔ ለማየት ትንሽ ይከብደኛል። እንዴት ነው? ይደርሳል እንዴ? ይደርሳል። እንግዲህ እንዲህ ነው የምናወራው። በጣም አነጋጋሪ ሰው ነው። በቅርብ ቀን በዘናጆ ክርስቲቱ ቻናል ላይ ይጠብቁን። ይህ ሰው ማን ነው? ቁመቱ ስንት ነው? ሚለውን አብረን የምናይ ይሆናል። መልካም ቆይታ። ቁመቱማ ብርጥኝነቱ 2 ሜትር 20 ምናምን ይሆናል። ይህ የሱን እኮ ጥፍሎ ትንሽ ነው የቀረው። መጣል እንዳደራ ሰውደክም ሰራ ምንድነው እጥ ማን ነው ምንድነው ምንድነው ቆይ ወንድነሲ ምንድነው ተቀባው ምንድነው ዳራው አንዳንዱ ምንድነው እንከባር ጊዜ እኮ ይደረሰው እንዴት ነው ወንድና ሴቱ ምን ልጅው እንዴት እንደለጃችሁ እሺ ወይ ንገሩ ወይ ለጥፋችሁ እንደ መኪናት አርጋ ምናምን ሴ ወይ ወይ ምናምን ራጭ ጻፉ እንዴ እንዴት ነው ያሁን እቺ ምንድነው ማናት ምንድነው ወንድ ፈጣሪ ሆይ ታቃለህ አባት ሳይለምኑ ሳይጠይቁ ህመምን በሽታን የት መወገድ እንዳለበት ታቃለህ። ጥቁር ነኝ ፍቅረኛዬ እኔም በጣም ከማፍቀሯ የተነሳ ከሰል ባቀጣጠለች ቁጥር ትዝ እያልኳት ታለቅሳለች። ጥቁር ነኝ ከሴጣን ጋር ተገናኝተን ቀድሚያ ማተበው እሱ ነው። ጥቁር ነኝ ስወለድ ከሰል መስያቸው በመቆንጠጫ የተቀበሉ። ጥቁር ነኝ ከፍቅረኛዬ ጋር አብረን አድረን ጠዋት 5 ሰዓቱን ያነጋ መስሏት ትተኛለች። ጥቁር ነኝ ከቀይሶ ጋር ሲሄድ ጥላቸው ነው መስለው። ጥቁር ነኝ ዩጋንዳ ሄጄ ራሱ ጥቁሩ ልጅ መጣ ባሪያው ነው የሚሉኝ። ጥቁር ነኝ ከሀገራችን 10 ሴቶች 9 ጥቁር ወንድ ይዳሉ አንዷ ደግሞ ጠይም። ጥቁር ነኝ ፀሐይ ላይ ይበረታ 30 ደቂቃ ፀሐይ ላይ ሄድኩ እጨሳለሁ። ጥቁር ነኝ ጥቁር ጫማ ስለብስ ከቲሸርቴ ጋር ሲሆን ከፊቴ ጋር ነው ማችን የሚያደርገው። ጥቁር ነኝ ገለይን ሳልታጠብ አንድ ወር ብቆይ አያስባንብኝ። ጥቁር ነኝ ነጭ በነጭ ለብሽ አስፓልት ዳር ታክሲ ስጠብቅ ዜብራ እየመሰኳችሁ ስፒድ ይቀንሳል። ጥቁር ነኝ ግኑብ ነኝ። እንዳል ያልካቸው ነገር እንደያላችሁ ምኑ ተመቸ በትልም ብሩ ከሴጣን ጋር ተገናኝተን አለ ቅድሞ ያማተበ እሱ ነው አለ። ሌላ ደግሞ መመስ ትውልድ ከመጥቆር የተነሳ አለ በመቆንጠጫ የተቀበልኩ የተቀበሉኝ አለ ከሰል መስሏችሁ ውስጥ እያረረው ነው የሚሰቀው። እንደዚህ ደርሶብኛል እኔም ከመጥቆር የተነሳ። አይዞሽ ገለቴ አይዞሽ። ሹፌር ልጅ ሆድ ውስጥ እያለ የሚለማመዱ ነፍሳችሁ አይማርም። አንዳንዶቻችሁ ግን ምንድነው ሹፌር ልጅ ሆድ ውስጥ አስገባ ማርሽ ነበር ለካ ማርሽ ያስገባ ነው እርግዞች ልጅ የረገጠኝ ምናምን የሚሉት ማርሽ እያስገባ ነው ብሩ ብዙ ፈጠሮች ማንኛ ምክንያት ስንፍና ነው። እነሱ ነው ባለፈው ምየዋለሁ ተነፍሶች ባይኖሩ ነው ብዙ አዳዲስ ነገሮች ብዙ ግኝቶች አይፈጠሩ ነበር። ይሄ ማቴው ራሱ ማሽን ሲደብሩ ሚያሾ ይዘ ማሽን ይዞ መጣ። ድረስ ጸጉር መጥባል አንደኛ ጎበዝ ነህ አጫጭበራ ከብዳላንገደብቶ የልሳክሮ ነው ምንድነው ማጣጥክዞ እንዳላቀጥሮ አይፈልግ ነገር ቦስ እኔ ከአስራም ብዙ በኋላ አንድ ማግባት ፈልጎ ወነ ምክንያት ተጉዳ ግብቶ ነው ብሩ እዩ አረ ተው ሰውን እያስገደላችሁ አታጋቡ። ይኸውልህ ብዙ ሙሽራ ፊት እያየን አረ ረፉ ተው ከዚህ ላይ ፎቶን ሹት ያሳ ሙይ
انت ميجر ماجه ما نفعل انت ميجر ماجه كونجي ملما نفعل غني ملما نفعل غني ملما نو مندنو ولدك وند ولد ولدك ايه في انت في دغمه مالنا ملما نفعل غني يون شجر انا شجر الا انت ما يسولجنا يون انت ميسولجنا يون فتره صدق اللي بك يهون انت ميسولجنا. That right there is emotional damage. Zafani, I don't know what you're doing. زمان يدمتش نايتين كها سيح اوه انا بلزن بكا فيلينج هم مجلس بحالة ما عندهم صحصة سيح ماكر I like your style. Don't change your style. يا استمارا تشونو برو انا لو ريب انت اسرنا لو انت العالم عادي سي يا استمارا شنو سلي رمضان منا انت شنو اللي جيت تقمطوا اللي بتمنا It's not possible. It's not possible. منتن نومي كابو وزرلي وسي سي نو سدست اين دايلا ريكم الليمون بارانكوي دي منتن نو فطاري ساساتال اي ساسات عندن نغير يالا بوتو ياسقمطال ياسقمط سلازي اني لازي تشاغر طقامي سو باهلون كو زي ايتوبيا يفطرني اونات አዎ በቃ እኔ ለኢትዮጵያ በጣም አስፈልጋጊ ሰው ስለሆንኩ ነው ኢትዮጵያ ውስጥ የፈጠረኝ እነት ነው ሞክረ ሞክረ አልሳካሲል ከላይ ጋር ታገናኘዋል እሊ አላከፈል ብሎ ስግብ ጓደኛ እዩ ነው ሰጣጁ ደሞ ይዋ እንደ
ስግብግ በስግብግ ብታቃል ልጁ ምንድን እሱ ጋር የሚለብቁት ሰላም ቤተሰብ በዛሬው ቪዲዮአችን ደግሞ አርሰናል በታሪኩ ያሳካቸውን እያንዳንዱን የቻምፒየንስ ሊግ ዋንጫዎች በቪዲዮ አስቃኛችኋለሁ ወደ ቪዲዮ እንደተመቻችሁ ምንም ጥርጥር የለኝም ፎሎ ላይክ ሼር እንዳይረሳ ያማልክኑ ያማልክኑ you see this አርሰናል ደጋፊ ይሄ emotional damn it hello እንስታንገስ ቪዲዮ ለከረስኩ ሰው ይገፈኛል والله ሳቁን ነው የተጠከው እንስታንገስ ቢጁ ግንድስ ይያለ ነበር ከእንደዚህ ነው ወደዚህ ይቀየርከው ብሮ ፈኛል hello እንስታንገስ እኔን ወንድሜ እኔ ይሁ ቻርጅ ሊዘጋ ምናምን ይያልን ነበር እንደምንም ብለን ጨርሰናል የዛሬ ቪዲዮአችንን ይስ ተሳክቶልናል ይስ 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 የዛሬ ቪዲዮአችን እኔ መስል ነበር ፈታዘና ቺል ሪላክስ እንደረጋሽ ተስፋ አርጋለሁ ከተመቻችሁ ይሄ ቪዲዮ ሼር ይደረግ አዲስ ከሆነ ሰብስክራይብ አርጉ ለምን ቤተሰብ ይሆናል ይቀላቀላሉ ሁሌ በየቀኑ ከመሽቱ 1 ሰዓት አዳዲስ ቪዲዮ እያዩ ፈታዘና ይላሉ ነገ ከመሽቱ 1 ሰዓት እንገናኝ I finally rest watch the sunrise on a grateful universe